ሰላም እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ፕላንት ኒውትሪየንትስ ኤንድ ሶይል ኢምፕሩቭመንት እናያለን። የእጽዋት ንጥረ ምግቦች። እነዚህ ንጥረ ምግቦች ወይም ኒውትሪየንትስ እጽዋቶች ከመሬት ያገኛሉ፣ ከአፈር ያገኛሉ። ፕላንት ኒውትሪየንትስ አር ሚነራልስ ሪኳየርድ ባይ ፕላንትስ ፎር ዴር ግሮውዝ ኤንድ ቱ ስቴይ ሄልዝ። የእጽዋት ንጥረ ምግቦች ለእጽዋቶች እድገት የሚያስፈልጋቸው ማዕድናት ናቸው። የእጽዋት ንጥረ ምግቦች ለእጽዋቶች እድገት የሚያስፈልጋቸው ማዕድናት ናቸው። እነዚህን ማዕድናት እጽዋቶች በስራቸው አማካኝነት ከአፈር ያገኛሉ። እነዚህን ሚነራሎች ወይም እነዚህን ማዕድናት እጽዋቶች ከአፈር በስራቸው አማካኝነት ያገኛሉ። እነዚህ ንጥረ ነገሮች እጽዋቶች ለእድገታቸውና ጤናማ ወይም አረንጓዴ ሆኖ ለመቆየት ማዕድናትን ወይም ሚነራሎችን ከአፈር በስራቸው አማካኝነት አብዞርብ ያደርጋሉ። ለእጽዋቶች እድገት አረንጓዴ ሆኖ ወይም ጤናማ ሆኖ ለመቆየት እነዚህ ማዕድናቶች በጣም አስፈላጊ ናቸው። አፈሩ ጥሩ ምርት እንዲሰጥ እነዚህ ማዕድናት በቂ መሆን አለባቸው፣ ወይም እጽዋቱ የሚፈልገውን ያክል አፈር ውስጥ እነዚህ ማዕድናት መገኘት አለባቸው፣ አፈሩ ጥሩ ሰብል እንዲሰጥ። ይሄ ማለት ግን እጽዋቱ ሁሉንም ንጥረ ነገሮች በእኩል አማውንት ይፈልጋል ማለት አይደለም። ለምሳሌ እጽዋቱ ናይትሮጂን የሚፈልግበት መጠን እና ፎስፈረስ የሚፈልግበት መጠን ሊለያይ ይችላል፣ ፖታሲየም እንደዛው። ስለዚህ አፈር ውስጥ ያሉትን ንጥረ ነገሮች በእኩል መጠን እጽዋቱ አይፈልገውም። ግን እጽዋቱ በሚፈልገው መጠን አፈር ውስጥ እነዚህ ንጥረ ነገሮቹ ሊኖሩ ይገባል፣ የመሬት ምርታማነት እንዲጨምር። ስለዚህ ኒውትሪየንቶችን ለሁለት ከፍለን ማየት እንችላለን፣ ማይክሮ እና ማክሮ። ማክሮ የምንላቸው በጣም አስፈላጊ የሆኑ ንጥረ ነገሮች ወይም እጽዋቶቹ በብዙ አማውንት የሚፈልጓቸውን ማክሮ እንላቸዋለን። ደግሞ የተወሰኑትን እጽዋቶች የሚፈልጓቸውን በትንሽ የመጠን የሚፈልጓቸውን ደግሞ ማይክሮ ኒውትሪየንት እንላቸዋለን። በብዛት እጽዋቶቹ የሚጠቀሟቸው ንጥረ ነገሮች እነዚህ ናቸው። ፕላንት ኒውትሪየንት የምንላቸው ናይትሮጂን፣ ፖታሲየም እና ፎስፈረስ በመዳበሪያ መልክ፣ ሌሎቹንም ከአፈር የሚያገኟቸው ማግኒዚየም፣ ዚንክ፣ ኮፐር፣ ሳልፈር፣ ቦሮን፣ ካልሲየም፣ አይረን፣ ማንጋነዝ እና ሞልብድኒየም እና ሌሎቹ እዚህ ላይ ያልተጠቀሱትን እጽዋቶች ይጠቀሟቸዋል በህይወት ለመቆየት እና የራሳቸውን ምግብ ለማዘጋጀት። ስለዚህ ከእነዚህ ውስጥ የተወሰኑት ማክሮ ናቸው፣ እጽዋቶቹ በብዛት የሚፈልጓቸው። ለምሳሌ ናይትሮጂን፣ ፎስፈረስ፣ ፖታሲየምም ሌሎችም፣ ለምሳሌ ማግኒዚየም፣ ፖታሲየም፣ ካልሲየም ጭምር እና ሳልፈርም ጭምር ማክሮ ሞለኪል ናቸው። እነዚህን ናይትሮጂንን፣ ፖታሲየምን፣ ማግኒዚየምን፣ ፖታሲየምን፣ ናይትሮጂን፣ ሳልፈር፣ ፎስፈረስ እና ካልሲየምን በብዛት እጽዋቶቹ ይፈልጓቸዋል። እነዚህን ማክሮ ሞለኪልስ እንላቸው። ሜጀር ፕላንት ኒውትሪየንትስ ወይም ማክሮ ኒውትሪየንትስ። ሜጀር ፕላንት ኒውትሪየንትስ አር ኤሌመንትስ ሪኳየርድ ባይ ፕላንትስ ኢን ላርጅ አማውንት። ሜጀር ፕላንት ኒውትሪየንት የሚባሉት እጽዋቶች በብዛት የሚፈልጓቸው ናቸው። ለምሳሌ ናይትሮጂን፣ ካልሲየም፣ ፎስፈረስ እና ፖታሲየም፣ ማግኒዚየም፣ ሳልፈር እነዚህ እጽዋቶች በብዛት የሚፈልጓቸው ናቸው። ስለዚህ ሜጀር ኒውትሪየንትስ ወይም ማክሮ ኒውትሪየንትስ ወይም ሜጀር ፕላንት ኒውትሪየንትስ ይባላሉ። ካርበን፣ ኦክሲጅን እና ሃይድሮጂን ሜጀር ፕላንት ኒውትሪየንት ውስጥ ይመደባሉ። ነገር ግን እነዚህን ካርበን፣ ኦክሲጅን እና ሃይድሮጂንን እጽዋቱ ከአትሞስፌር ወይም ከኤር ስለሚያገኝ ሚነራልስ ወይም ማዕድናት አይባሉም ማለት ነው። ነገር ግን ሜጀር ፕላንት ኒውትሪየንት ናቸው፣ ግን ሚነራል አይደሉም። ሚነራል የማይሆኑት ለምንድን ነው? እነዚህ ከአትሞስፌር እጽዋቶቹ ስለሚያገኟቸው። ሌሎቹ ከማዕድናት ወይም ሚነራል ሜጀር ፕላንት ኒውትሪየንት ሆኖ ግን ማዕድናት የምንላቸው ፖታሲየም፣ ፎስፈረስ፣ ናይትሮጂን፣ ሳልፈር፣ ማግኒዚየም፣ ካልሲየም እና ሌሎች በተለይ እነዚህ ማክሮ ኒውትሪየንትስ ማክሮ ፕላንት ኒውትሪየንት ወይም ሜጀር ፕላንት ኒውትሪየንትስ ይባላሉ። ካርበን፣ ኦክሲጅን እና ሃይድሮጂኖችም
ሜጀር ፕላንት ኒውትሪየንት ናቸው ነገር ግን ሚነራልስ አይደሉም ከአትሞስፌር ስለሚገኙ።